ዝናብ ሲዘንብ ደስ ይለኛል። ዝናብ ከየት እንደሚመጣ ታውቃላችሁ? ከዳመና ነው ልትሉ ትችላላችሁ። ዳመናስ ከየት መጣ? ይህንን ጥያቄ ከመመለሳችን በፊት ስለ ውሃ ጥቅሞች እንመልከት። እንደምታውቁት ውሃ ለሁሉም ህይወት ላላቸው ነገሮች አስፈላጊ የሆነ ኤባዮቲክ ፋክተር ነው። ለኛ ሰዎች ውሃ ለብዙ ነገሮች እንፈልገዋለን፣ እንጠጣዋለን። ሰውነታችን 60% ውሃ እንደሆነ ታውቃላችሁ? ለዛም ነው በቀን ቢያንስ ከ6-8 ብርጭቆ ውሃ መጠጣት ያለብን። ውሃን እንታጠብበታለን፣ ቤታችን እናጸዳበታለን፣ ልብሳችን እናጥብበታለን፣ እቃችን እናጥብበታለን፣ ሰውነታችን እንታጠብበታለን። ንጹህ ለመሆን ውሃ ያስፈልገናል። ከውሃ ደግሞ ኤሌክትሪክ ኃይል ማግኘትም እንችላለን። ይህ ሂደት ሃይድሮኤሌክትሪሲቲ ይባላል። ወንዞች በትላልቅ ግድቦች ይገደቡና ውሃን ከከፍታ ቦታ ይለቀቃል። ውሃው ወደ ሞተሩ ወይም ወደ ተርባይን በሚወስደው ቱቦ እንዲሄድ ይደረግና የውሃው ግፊት ተርባይኑን ያንቀሳቅሰዋል። ይህም ኤሌክትሪሲቲ ይሰጠናል። ውሃ ለግብርና በጣም አስፈላጊ ነው። የምንመገበውን ተክሎች በሙሉ በውሃ ድጋፍ ነው የሚያድጉት። በመጨረሻም ለአንድ ሀገር ኢኮኖሚ በቂ ውሃ መኖር በጣም ወሳኝ ነው። እስቲ ወደ ዝናብ ምሳሌያችን እንመለስ። እያንዳንዱ ከሰማይ የሚወርደው የዝናብ ጠብታ ወይም እናንተ በብርጭቆ ውስጥ የምትጠጡት ውሃ አዲስ ነው ብላችሁ አስባችሁ ይሆናል። ነገር ግን ይህ ውሃ ሁል ጊዜ የነበረ ነው። እንዲሁም የዋተር ሳይክል አካል ነው። በአጭሩ ዋተር ሳይክል ወይም የውሃ ዑደት ማለት ውሃ ያለማቋረጥ ከመሬት ወደ ከባቢ አየር እና ከከባቢ አየር ወደ መሬት የሚመላለስበት ሂደት ነው። እንደምታዩት ይህ ዑደት ወይም ሳይክል የማያቋርጥ ስለሆነ የኦ ቅርጽ ይሰራል። ስለዚህ መጀመሪያም ሆነ መድረሻም የለውም። ለዛም ነው ሳይክል የሚባለው። ውሃ በዚህ ሳይክል ውስጥ በሚመላለስበት ጊዜ ገጽታውን ወይም ፎርሙን ይቀያይራል። ውሃ በተፈጥሮ በሶስት ፎርም ወይም ስቴት ውስጥ መቀያየር የሚችል ነገር ነው። እነዚህም ሶሊድ ፎርም፣ ሊኩዊድ ፎርም እና ጋዝ ፎርም ናቸው። የውሃ ሶሊድ ፎርም ምን ይመስላችኋል? በረዶ ነው አይደለ? ውሃ ሲቀዘቅዝ ወደ በረዶ ይቀየራል። በረዶ ሶሊድ ነው። የውሃ ሊኩዊድ ፎርም ደግሞ በእኛ የምንጠጣው ውሃ ማለት ነው። ፈሳሽ ውሃ የውሃው ሊኩዊድ ፎርም ነው። የውሃ ጋዝ ፎርም ደግሞ ውሃ በሚተንበት ጊዜ ወደ ጋዝነት ይቀየራል እና ለእኛ በአይናችን አይታየንም። ወይም ውሃ ስታፈሉ እንፋሎቱ ማለት ነው። የውሃው እንፋሎት የውሃው ጋዝ ፎርም ነው። እስቲ የዋተር ሳይክሉን በደንብ እንመልከት። ከ96% በላይ የሚሆነው የዓለም ውሃ በውቅያኖሱ ውስጥ ነው ያለው። ስለዚህ እዚህ ከውቅያኖሱ እንጀምር። ከፀሐይ የሚመነጨው ኃይል በውቅያኖሱ የላይኛው ክፍል ያለው ውሃ እንዲተን ያደርገዋል። ሙቀት ውሃን ያተናል ብለናል አይደለም? ስለዚህ ይህም ሂደት ኢቫፖሬሽን ይባላል። ይህ የምታዩት ትነት የውሃው ጋዝ ፎርም ሲሆን ወደ ከባቢ አየር ጋር ይቀላቀላል። ወደ ላይም ከፍ እያለ ይሄዳል። የተወሰነ ከፍታ በኋላ የከባቢ አየር ይቀዘቅዛል። እናም ይኸው ትናኝ ቀዝቅዞ ወደ ሊኩዊድ ፎርሙ ይመለሳል። እነዚህ የውሃ ጠብታዎች አንድ ላይ ይታጎሩና ዳመናን ይመሰርታሉ። በአጭሩ ደመና የውሃ ጠብታዎች ክምችት ነው እና የውሃ ከጋዝ ፎርም ወደ ሊኩዊድ ፎርም የመቀየር ሂደት ኮንደንሴሽን ይባላል። ንፋስ ወይም ዊንድ ይህንን ደመና በምድር ዙሪያ እንቀሳቅሰዋል። ንፋስ ባይኖር ኖሮ ዝናብ የሚዘንበው ከውቅያኖሶቹ በላይ ብቻ ነበር። ነገር ግን በንፋስ ኃይል ከውቅያኖሶቹ የተነሳው ወይም የተነነው ውሃ በደረቅ ምድር ላይ ይዘንባል። ይህ ሂደት ፕሬሲፒቴሽን ይባላል። የመዝነቡ ሂደት ማለት ነው። ፕሬሲፒቴሽን ይባላል።
ዝናብ ቀዝቃዛ ቦታዎች ላይ በሚዘንብበት ጊዜ ውሃው ከዳመና ወደ ምድር በሚጓዝበት ወቅት በቀዝቃዛው አየር የተነሳ ወደ በረዶ ሊቀየር ይችላል። ይህ በረዶ ወደ መሬት ይወድቅና ከተወሰነ ጊዜ በኋላ ይቀልጣል ወይም ሜልት ያደርጋል። ይህ የቀለጠው ሊኩዊድ ውሃ ወደ ሐይቅ ወይም ወደ ወንዝ ይፈሳል። ወንዙ ደግሞ ወደ ውቅያኖስ ይፈሳል። እናም ይህ ዋተር ሳይክል ይደገማል። ታዲያ አሁን ያየነው አንዱ የዋተር ሳይክል መንገድ ነው። የዘነበው በረዶ ከትልቅ የበረዶ ግግር ወይም ግሌሲየር ጋር ቢቀላቀል ደግሞ ይህ በረዶ ለረጅም ጊዜ በበረዶነት ይቆያል። ወይም ዝናቡ በፈሳሽነት ቢዘንብ ከዛ በኋላ ወደ መሬት ውስጥ ዘልቆ በመግባት የከርሰ ምድር ውሃ ወይም ግራውንድ ዋተር ሊሆን ይችላል። እዚያም በተክሎች ሊሳብ ይችላል። ከዛ በኋላ በተክሎቹ ቅጠሎች በኩል በጋዝ መልክ ተኖ ወደ ከባቢ አየር ሊመለስም ይችላል። የውሃ ከተክሎች የመትነን ሂደት ትራንስፒሬሽን ይባላል። በነገራችን ላይ በሰዎች ውስጥ እንደ ትራንስፒሬሽን አይነት ሂደትም ይከሰታል። እናንተ ላብ ሲያልባችሁ በሰውነታችሁ ውስጥ የነበረው ውሃ በቆዳችሁ ሲወጣ ነው። ይህም ውሃ ኢቫፖሬት አድርጎ ከከባቢ አየር ጋር ይቀላቀላል። ሌላው የዋተር ሳይክል መንገድ ደግሞ የከርሰ ምድር ውሃ ወደ ሐይቅ፣ ወንዝ ወይም ወደ ውቅያኖስ ሊፈስ ይችላል። እንዳያችሁት ዋተር ሳይክል በጣም የተወሳሰበ ሂደት ነው እና በምድር ኢኮሲስተም ውስጥ የሚከተለው መንገድ ሙሉ በሙሉ አልተረዳ ነው። ስለ ውሃ የምናውቀው ግን የሚከተሉት ናቸው። ውሃ በምድር ላይ ላለው ህይወት አስፈላጊ እንደሆነ እና ፍሬሽ ዋተር ወይም ንጹህ ውሃ እያደገ ላለው የዓለም ህዝብ ወሳኝ የሆነ ሀብትም መሆኑን እናውቃለን። በዋተር ሳይክል ላይ የሚደረጉ ለውጦች በኢኮኖሚ፣ በኃይል ምርትና አጠቃቀም፣ በጤና፣ በመጠጥ ውሃ፣ በትራንስፖርትና በግብርና ላይ ተጽዕኖ ይኖራል። ለዛም ነው ውሃ ስንጠቀም ማባከን የሌለብን። ውሃን የሚቆጥቡ ዘዴዎችን ማወቅ ያስፈልጋል። የውሃ ቁጠባ ዋተር ኮንሰርቬሽን ይባላል። አንዳንድ የዋተር ኮንሰርቬሽን ዘዴዎችን እንመልከት። የመጀመሪያው ዘዴ ግድቦችን መገንባት ነው። ግድብ በእንግሊዝኛ ዳም ይባላል። ሁለተኛው ዘዴ ደግሞ በክረምት ወቅት የዝናብ ውሃን ማጠራቀም። ይህም ዘዴ ቢልዲንግ ሬዘርቫርስ ይባላል። ሬዘርቫር ማጠራቀሚያ ነው። ሶስተኛው ውሃ የመቆጠብ ዘዴ ደግሞ የሚያፈሱ ቧንቧዎች ወይም የውሃ ቱቦችን ቶሎ ቶሎ መጠገን። አራተኛው ዘዴ ደግሞ በቤታችን ውስጥ ውሃን በአግባቡ መጠቀም ወይም ውሃን አለማባከን። ስለ ውሃ ብዙ ነገር ተማርን አይደለም? ስለ ውሃ ጥቅም ተምረናል፣ ስለ ዋተር ሳይክል ተምረናል እና ውሃ እንዴት መቆጠብ ወይም ኮንሰርቭ ማድረግ እንዳለብንም አውቀናል። እናም ዝናብ ከየት ነው የመጣው ለሚለው ጥያቄ በጣም ጥሩ መልስ እንዳላችሁም እርግጠኛ ነኝ።